ኢየሱስ ያድናል። አስቴር በመጎስ መንፈስ ቤተ መንግስት ስትገባ ለቃ ሄደች። ኢየሱስ ያድናል። ለብዙዎቻችሁ እንደዚህ ይሆናል። ቦታችሁ ሆኖ ሌሎች ተቀምጠዋል። የናንተ ሆኖ ሌሎች ይዘዋል። የንቺ ሆኖ በሌላ እጅ ተይዟል። ያንን ነገር ገልብጬ ወደ እጆችሽ አስገባለሁ አለኝ። ወደ ቤትሽ አመጣለሁ አለኝ። ኢየሱስ ያድናል። እስቲ የኔ ነው በሉ። ፓካታራ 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 ፓታራ። ይኸው አንተ አሁን ያለበት ያንተ አይደለም። እስቲ አይደለም በሉ። አልስማማም በሉ ብላችኋል። አልተስማማችሁም? አልተስማማችሁም? በኢየሱስ ስም የቦታ ለውጥ ሆኗል። የቦታ ለውጥ ሆኖልኛል ብላችሁ አጠገባችሁ ወዳለው ሰው ወንበራችሁን ሽፍት አድርጉ። ኢየሱስ ያድናል። ኢየሱስ ያድናል። አደረጋችሁ? አደረጋችሁ? ካሁን በኋላ ትታችሁ በሄዳችሁበት ቦታ ላይ አትገኙ። ሁኔታ ያገኛችሁ፣ በሽታ ያገኛችሁ፣ መርገም ያገኛችሁ፣ በኢየሱስ ስም መውጣት ሆነላችሁ። በኢየሱስ ስም መውጣት ሆነላችሁ። በኢየሱስ ስም መውጣት ሆነላችሁ። በኢየሱስ ስም መውጣት ሆነላችሁ። እስቲ ወጥቻለሁ በሉ። ደግማችሁም ወጥቻለሁ በሉ። ማካራ ሳፓራዳ ማቴንደነ በኛ ማሳፋ ባባይ። የሆነ ሰው ሲፈወስ ነው ማየው። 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 ታካታራዳ ካሳፓራዳ ማቴንደነ በኔ መሰፖሮዶ ቦሸፔረ በዲያ ዛካታራዳ ባሸፔረ በዲያ ላባሸኒያ። ለ12 ሴቶች የማፀን ካንሰር ያለባችሁ በማፀን የምትታመሙ ጌታ ፋውስ ያደርግ ነው ማየው። ፋውስ ያደርግ ነው ማየው። በኢየሱስ ስም ነቀልኩት። በኢየሱስ ስም ነቀልኩት። በኢየሱስ ስም ነቀልኩት። በኢየሱስ ስም ነቀልኩት። የዛሬ ጩኸት ከሌላ ቀን ጩኸት ይለያል። ይለያል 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 ይለያል። የእግዚአብሔር ሰው ኤርሚ አንዴና አፖስትል አንዴና ቻካራዳ ባሴ ፔሬደቤ እንዳላባቱ እንዶሎ ጎሮዶ ቦሴ ፔሬደቤ ዲያ ቆይ ቆይ ልጸልይ ነው። ጌታ ባለ ራእይ ናት አለኝ። እኔ እንጂ አባት ነይ ባለ ራእይ ናት አለኝ። ምን አለ? እቺን ድምጽ ብቻ ነው የምሰማው። አሜን። ባለ ራእይ ናት አለኝ። እሷን አሜን። ጋጣሚ ለማስከር እዚህ መጥቼ ሆነው። ቆይ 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 በቪዚ መጥሻል? እዚህን ሰሞን እዚህ መጥቼ። ማን ነው ያመጣው ወርዚ? እኔ ነኝ ያመጣው። ከፈለግ ሊያ ሰው ጨምር ታዳን ተምተ ሊላም ጨምር ደስ ያላችሁ ሰው እርሚ አንተ ማምጣ። አሜን። አመጣ አምጣ ደስ ያለ ሰው አምጣ። ቆይ ቆይ ያውለ ሚሬ ያውለ መጣመጣ ሰማ ነው ምትወደው ይሁን ያሳዘነ ይሁን ያማረ ይሁን ቆጭ አይደለም እኔ ሰው ተሰጣለሁ ጸልያለሁ። ቆይ እዚህ ያላችሁ ሰዎች እንደ ባታ ታዝንም ነው አታምሩም እንዴ? ሃሌሉያ አሜን አሜን። አባቴ አንድ ሰው ብቻ ነው ሁለት ነው? ቆይ ቆይ ቁጭ በል እናንተ ቁጭ በል እናንተ ቁጭ በል እስቲ
ቁጭ በለው። ጥያቄውን ሰምታችኋል? እኔ እንዲህ ያልኩ ነው። ባታዝኑም ማለት ነው። አታምሩም? ድንቁ ኢየሱስ! ድንቁ ኢየሱስ! እንዲህ ብዬ ስናገር ማለት ነው፣ እንደው ዝም ብሎ ሰው እንደዚህ መቶ ጌታ ያውቃል ወይ ብዬ ለማለት ነው። አሁን አንዳንዴ ማለት ነው፣ አሜን። አሁን አንዳንዴ ማይቢ ማለት ነው፣ አሁን ለምሰማ ሰው ማለት ነው፣ በዚህ ጉባኤ ውስጥ አንድ ሴት አያታለሁ፣ አንድ ሴት አያታለሁ፣ ካንሰር የሚያምሽ ወይን ሸት ምን ሆነሽ? ቆይ ምን ሆነሽ ነው? አይደለም ማና ሲሟ ካንሰር አለባት እንዴ? ቆይ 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 እስቲ አሜን። እኔ የገረመኝ ልንገራችሁ፣ አንድ ሲሙኝ ቆይ እስቲ አንድ ሲሙኝ። እኔ መሰጅ እያወራሁ አይደለም። ሀሳብን ተረዳችሁኝ? እኔ አሁን ለወይን ሸት መሰጅ አስቤ ያወራሁ እኔ ያወራሁ ማለት ነው። እንደው ልክ አንዳንዴ ማለት ነው እንደዚህ ሆነ ከዚህ ጉባኤ ውስጥ እንትና የምትባይ ልክ እነዛ የምናገር ነው። እኔ ያለው ህይወት በራሴ ማለት ነው ኤግዛምፕል ያወራሁ ነው ያለው። ለምሳሌ ያህል ብዬ ነው የማወራው። አሁን እንደ ድንገት ሆኖ ማለት ነው ወይን ሸትም ካንሰርም ያለባት መጣች እንጂ ከጌታ ሰምቼ እኮ አይደለም እኮ ይሄንን ሀሳብን ተረዳችሁኝ? እኔ አሁን እነሱ ማለት ነው ደስ ያላችሁ ሰዎች አምጣ ብዬ ስናገር ማለት ነው እንደ የሆነ ሰው መጥቶ ጌታ ስለሱ ያውቀው አያውቅም ልማት ያዥ ነው እንጂ ከአንድ ጉባኤ ማለት ነው እንትና እንትና የምትባይ ብቻ አይደለም። ጌታ ስለ ሁሉም ያውቃል ማለት ነው። ያውቃል አያውቅም? ምንሽ ናት? ከእሷ ጋር ኖረሻል? እሷ ወንድ ሴት ናት? አመት ካንሰሩ ቆይቷል? ካንሰሩ ቆይቷል? ኬሞ ይወስደዋል ሶስት አራቴ። ናስቲ ቆይ፣ ለአንተ ምን ትላለህ? ምን ይሰማል? አሁን እንዲህ ሲባል በቃ ልገልጸው የማልችለው ነገር በውስጤ እየፈሰሰ ስለነበር በቃ እንዴት አድርጌ እንደምፈውሳቸው አላውቅም። ይሄ የሚገርም ነገር ነው። ጌታ እኮ ማነው ያው ለስ ይነፈ ሴት እዚህ አለች ብሎ ማለት ነው ጌታ እኮ አልተናገረም። እኔ ምሳሌ ነው የማወራው። እግዚአብሔር ለሁሉም ቃል ስላለው በእውነት እግዚአብሔር ለሁሉም ቃል አለው። ለሁሉም ቃል አለው። መናገር እስከሚከብድ ድረስ ነው። እኔ እሱ ሲናገር እየገባኝ ነው። ምክንያቱም ምሳሌ ነበር መጀመሪያ ሲናገር የነበረው። እንደ ማንኛውም ሰው እኔ ዝም ብዬ እከሊት ብዬ ብጠራ እያለ ነበር ምሳሌ የተናገረው። ግን እግዚአብሔር የሚያውቀውን ነገር እሱ ዝም ብሎ በተናገረው ላይ የማማን ፈውስ ስላመጣ እግዚአብሔር ስሙ ይክበር። ሃሌሉያ። ደግሞ ሌላው ልንገራቸው፣ በዚሁ አጋጣሚ ሌላው ልንገራቸው፣ ነቢይ ብሳሳትም አትሳሳትም። የሰማችሁ ነው ወይኔ ተሳስቶ እንዳትልም ማለት ነው። ተሳስቶም ነቢይ ልክ ነው። አንድ ጊዜ የገረመ አንድ ነገር አለ። አባሳ የጸለየኩ ነው፣ የልጁ ስም ደነቀ ነው። እንደ አጋጣሚ የጸለየኩ ማለት ነው። እኔ ምን ያው ስሜ ዳዊት ነው አልኩ። ተነሶ ጮኸ፣ ዳዊት ነው ስል ማለት ነው። አይደለም አለ። ግን የኔ ስማ ሰው የሚያውቀው ደነቀ ነው አለ። ግን ማን ያቀደመው ጌታ የሚያውቀው ዳዊት ከሆነ ብዬ ነው የምጮኸው አለ። ኢየሱስ ጌታ ነው። አመጣችሁ? እሺ፣ እዚህ ጋር ሁኑ እና እዚህ ጋር ሁኑ። ሃሌሉያ። እስቲ አንድ ከፍ አድርጉ እስቲ እጆቻችሁን፣ ከፍ አድርጉ እስቲ እጆቻችሁን። ደከማችሁ? እሺ ማማ፣ በኢየሱስ ስም ከዚህ ማታ ጀምሮ ሰላሞት ይመለስ። አሁን በሽታ ይነሳ። አሜን። ኢየሱስ ጅራ፣ አሜን። ኢየሱስ ጅራ፣ አሜን። በሽታ እንጅሩ። ወይ ተቀበል። እዚህ ጋር ቆይ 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 ቆይ። እኔው ኢየሱስ ጅራ ስል ማለት ነው። ይሄ ማታቅ ማለጌታ ነበላ ሰው ይባ አቺ ዶሚዲ ሰው ነበ ክቸስ። አሜን አሜን። ሲያዲ ወላይትኛ ይችላል ሆ ወላይትኛ ይችላል እኮ ማራው ወላይትኛ ከማራው
ሃሌሉያ ምን ልበለው ከዛሬ ጀምሮ በጌታ በኢየሱስ ምሕረቱ ምሬ በዛው ቆይ ቃል አውጣ ይፈወሱ ተፈውሽ ይበላል በጌታ በኢየሱስ ስም ከዚህ ሰዓት ጀምሮ ፈውስ አደረኩት ሰላሞት ይመለስ በስታ ይነሳ የጌታ ክብር ያገኘውት ለምዝጋና ያብቆት ሃሌሉያ ና ማይክያስ እርሜና እሺ ማይክያስ ለማልጸሊ እሺ እኔ ከዛሬ ጀምሮ በጸጋ እገለጣለሁ ማታቁኝ ሰዎች ካላችሁ ከዛሬ ጀምሮ ነብይት ተዋበች ክብር አደረገልኝ ታመር ራራይና ነውናደው ሸለቆይን ሞላ ዋህሩ ከፈለ በጀደና ከና ወጣ አዳይ ሆኔ ቀጁ ሆስ መሰለው በአደባባይ ላይ ስራዬን ሰራው ልቤ ቀለጣ በፍቅሩ ተቆጣ ሰላም እርሜን አንጂ አንተ ምንድነው ዘካይ ወይ ሀምጣተ እዚቁምና ና እዚቁምልኛቴ እኔ ከንግዲ በኋላ በአንድ ከተማ ለዛም በቆጂ በአገሬ ነው አገሬሽ ነው ራይ ቤቴ ገብቷል እግዚአብሔር ወርዶ ቤቴ ገባ መስሎኛ ይኸውልሽ ዛሬ ስትሄጂ መጋ ያው ድንቁ ወደ አንቺ ሄዷል አሜን ክብር እሰይ ጓዳይ ሆኜ ቅዱስ ነስለው በአደባባይ ላይ ስራ ይሰራው ልቤ ቀለጣለ በፍቅሩ ተኮሳት ሰላም ነው የሞላው እትገቡ ከነበ ያውልሽ በኢየሱስ ድንቅ ስራ ለማቀ ቤተክርስቲያን እንደምታገለግይ ከኛ ጋር እንደምትቀጥ እራዩ ዛሬ ይዘሽ እንደምትሄጂ እሱም ብቻ አይደለም ጌታ እንዲያለ 1 2 3 4 5 6 7 ልጅታለሽ ልጆቼ ስንት ናቸው ሰባት ናቸው እህ ነቢ ምህረቱ ይባላል አንያ ልጅ ማነው ምህረት እስ አሃ ከምድር ወጣሽ ከዛ ላይ እኔ አላየሁም እሱ መሳይ እኔ አላየሁም ጌታን መሳይ አብ ያከበረው ጌታ እሱ ብቻ ለውበቱ ማይለው እኔ ምንሽ በጣም ወደት ባለቤቴ ሃንቾ ናት ስሟ እጇት አና ልጄ ያንቾ ነሽ ጌታ ነው ጌታ ነው ከሁሉ በላይ በሰማይ በምድር የለም የሚታይ የለም የሚታይ ጌታ ነው ከሁሉ በላይ በሰማይ በምድር የለም የሚታይ በጣም ወደ ልጅ አለችኝ ብስሙ ቤተልሔም ነው በአዎ ልክ ነው ልጄ ነች ዋ ዮና ፍጹም ወይ ልጄ ነው ዋታቱ ካል ጉባኤ ሰ አንድ ጊዜ ኢየሱስ ወርዛን ኢየሱስ ድገሙስ ያንደ ኢየሱስ ድገሙስ ያንደ ኢየሱስ ሃሌሉያ እስቲ አሜን የኔ ሹፌር ስሙ ጌታው ነው ምን ሆነሽ ባለቤቴ ማን ነው ስሙ ጌታው ስራው ምንድነው ሹፌር ክብር ይገባሃል ክብር ምስጋና ዛሬ ለዘላለም ላንተ እንደገና ክብር ይገባሃል ክብር ምስጋና ዛሬም ለዘላለም ላንተ እንደገና ኢየሱስ ብዬ ጠርቼ አንተን ስጠብቅ ቆይቼ ከቶ መቻፍሬ አውቃለሁ በበረከት ተጥለቅልቅ ያለው ስለዚህ ላንተ ዘምራ ጌታ ኢየሱስ ብዬ ጠርቼ አንተን ስጠብቅ ቆይቼ
ከቶ መቻፍሬ አውቃለሁ በበረከት ተጥለቅልቅያለሁ ስለዚህ ላንተ ዘምራለሁ አደረገልኝ ታምር አደረገልኝ አደረገልኝ ታምር አደረገልኝ መራራይ ናደው ናደው ሸለቆይ ሞላ ባህሩ ከፈለው መንገድ ላቀና አደረገልኝ ታምር አደረገልኝ አደረገልኝ ታምር አደረገልኝ መራራይ ናደው ናደው ሸለቆይ ሞላ ባህሩ ከፈለው መንገድ ላቀና ኦሆ ምስጋና ኦሆ አምልኮ ኦሆ እልልታ ላንተ ይሁን ጌታ ላንተ ይሁን ጌታ ላንተ ይሁን ጌታ ላንተ ይሁን ጌታ እሰይ ላንተ ይሁን ጌታ ላንተ ይሁን ጌታ ኦሆ ምስጋና ሃሌሉያ ለሰው ማቻለ እግዚአብሔር ይቻላል እንዲበስ እኔ እኔ ደውልሽ እጅክ በጣም ማለት ነው ለየት ያለ ጸጋ ሲሰጥሽ ነው ማየው አሜን አንቺ ዙሪያ ማለት ነው በርካታ ሰዎች ከጨለማ ሲወጡ ነው ማየው አሜን በርካታ ሰዎች ከጋን ይወጣሉ አሜን አንቺ ነቢነሽ አሜን አሁን ዛሬ ትቀበያለሽ ጸጋው ባል ያገኝሻል ከዛሬ ጀምሮ ወደ ልዩ ምራፍ የሚያስገባ ኪንዱ ያገኝሻል አሜን እሺ እኔ እኔ በኃይል እገለጣለሁ በኢትዮጵያ ምድር አንኖርም አንኖርም ከኢትዮጵያ ውጪ ያለውን yes ብዙ ሰዎች ያው በርካታ ሰዎች ባንቺ ነጻ ሲሆን ነው ማየው አሜን ገና ነጮችን ጥቁሮችን ሁሉ ተሰብክያለሽ አሜን ጸጋሽ በጣም የበዛ ይሆናል አሜን ክብርሽ ሙሉ ይሆናል አሜን ከዛሬ ጀምሮ በልዩ ጸጋ ማታቱ ካራዞና ትከማ ማሳላሮ ዘነትከ Thank you.